እንደምን አድራችኋል ኢትዮጵያውያን? የለቱን አንኳር ወሬዎች እነሆ ለእናንተ። በጎንደር ከተማ የሚገኘው ታዋቂው የቀዳሜ ገበያ በሳት አደጋ ሙሉ በሙሉ መውደሙ ተሰምቷል። የብዙ ሺህ ሰዎች የእንጀራ ቦታ የሆነውና ከቤት ሸቀጣ ሸቀጦች እስከ አልባሳት ከአልባሳት እስከ ብረታ ብረቶች ድረስ የሚሸጥበት ገበያ ነበር። ከከተማው ማዕከል ፒያሳ ብዙም ሳይርቅ የሚገኘው ይህ ገበያ በሳት የተያዘው ሐሙስ ምሽት 4 ሰዓት ግድም እንደሆነ ነዋሪዎች ተናግረዋል። ያደገው ምክንያት እስካሁን ድረስ አለየም ያሉት የጎንደር ከተማ አስተዳደር ፖሊስ መምሪያ የህዝብ ግንኙነት አስተባባሪ ኢንስፔክተር አበባ ለባቸው ናቸው። ጉዳዩ እየተጣራ እንደሆነ ለኢትዮጵያ ብሮድካስቲንግ ኮርፖሬት ዛሬ ተናግረዋል። አስተባባሪው ይህን ይበሉ እንጂ በገበያው ውስጥ የሱቅ ባለቤት የሆኑ ሰዎች የሳት ቃጠሎን ያስነሳው መንግስት ነው፣ ቃጠሎም ከተጀመረ በኋላ ለማጥፋትና ንብረታችንን ለማዳን ያደረግነው ጥረት በመንግስት አጣቂዎች ከልካይነት ተስተጓጉሎብናል ሲሉ ለአሜሪካ ድምጽ ራዲዮ አቤት ብለዋል። ያንደኛውን ቃል በጥቂቱ እናሰማችሁ። ሁሉም ነገር ሽብር አይደል ያለ ጎንደር ላይ ምን ሰላም አለ? ወጣቱ በሰላም በነጻነት መኖር አይችልም፣ ገብቶ መውጣት አይችልም፣ ባህል አለ ብሎ መደሰት አይችልም። ሁሉም ነገር እኮ አወታደረ ያገዛዝ ውስጥ ያለ ሀገር አይደል ያለ። ስለዚህ አንድ ባለ ሱቅ የሆነ ሰው ቁልፍ ይዤን ንብረቴን ለማውጣት ሲሄጄ እንኳን የተወሰነ ማዳን እየቻልኩኝ ግን በጥይት ያባረሩን ነበር እየነደደ ማለት ነው። እና ህብረተሰቡ ራሱ እንደይጠጋ ማድረጋቸው እነሱ ሴራ ባይሆን ኑሮ ህብረተሰቡ የተቻለውን አቅም ፈጥሮ እንዲያድን ሆይዞ አፈር ይዞ እንዲያጠፋ ማድረግ ይቻል ነበር። ስለዚህ የሱ እጅ መሆኑን እናውቀው በዚህ ነው። ኖርማሊ ሌላም ቤት ሲቃጠልኩ ከሳት አደጋ ከምንጭ የወጣት ርብርብ ነው የሚያድነው። ንብረትን የሚያጠርፍ የሰው ልጅን ማዳን የሚችለው ወጣቱ ነው። ስለዚህ ወጣቱ እንዳይቀርብበት እየተባረረ ደም መንግስት ራሱን ያቃጠለው ማለት ነው። ባለፈው ሐምሌ ወር ጀምሮ በጎንደር ከተማ ከተፈጠረው የተቃውሞ እንቅስቃሴ በኋላ በኢትዮጵያ መንግስት የተቃውሞ እንቅስቃሴውን ለማስቆም በርካታ እርምጃዎች እየተወሰዱ ስለመሆናቸው መሰማቱ አይዘነጋም። የቤት ለቤት ትጥቅ ማስፈታትና ድንገቴ የስር ዘመቻ እየተደረገብን ነው ሲሉ ነዋሪዎች በተደጋጋሚ ሲከሱም ነበር። የቀዳሜ ገበያ ቃጠሎ መንግስት በህዝቡ ላይ የኢኮኖሚ ጫና ለመፍጠር የፈጸመው ነው የሚሉ አስተያየቶች በአሁኑ ሰዓት የመበራከታቸው መንስኤም ቀደም ብሎ ካለው ቁርሾ የተነሳ ነው። የአማራ ክልላዊ መንግስት ቃል አቀባይ አቶ ንጉሱ ጥላሁን እሳቱን ለማጥፋት የተቻለው ርብርብ ተደርጓል፣ ንብረታቸው የወደመባቸው ሰዎችን የማቋቋም ስራ ይሰራል በማለት ለአሜሪካን ድምጽ ራዲዮ ተናግረዋል። በሐሙሱ ምሽት የቀዳሜ ገበያ ቃጠሎ የወደሙ ሱቆች ብዛት 470 እንደሆነ ነው የተነገረው። የሰው ህይወት አልጠፋም ተብሏል። በሚሊዮኖች ብር የሚገመት ንብረት ሊወድም እንደሚችል ግን እየተነገረ ነው። የኢትዮጵያ መንግስት ታሪክ ያዛባ ነው፣ የሚታወቁ ወነቶችን በመካድና በመቀየር መዛግብትን ያበላሸ ነው የሚል ቅሬታ ተደጋግሞ ሲነሳበት ነበር። እነኚህን ስተቶች በተማሪዎች መጻፍ ውስጥ ማካተቱ ቁጣ አዘል አስተያየቶችን በየመድረኩ እንዲሰሙም አድርጓል። ስተት ያለባቸው የመማሪያ መጻፍት ከወጡ ከ10ና ከ6 አመታት በኋላ ለመጀመሪያ ጊዜ እርማት ለማድረግ የትምህርት ሚኒስቴር ተስማምቷል። ለተፈጠረው የይዘትና የካርታ ስተትም ይቅርታ ጠይቋል። እንከን ከነበረባቸው መጻፍት አንድ የሆነውና በ1998 የኢትዮጵያ አቆጣጠር ለተማሪዎች የተከፋፈለው የስድስተኛ ክፍል የእንግሊዘኛ መጻፍ የራስ ዳሽን ተራራ የሚገኘው በትግራይ ክልል ነው ብሎ በማተቱ ነበር ሲተች የነበረው። ሌላኛውና በ2002 ለተማሪዎች የቀረበው የ10ኛ ክፍል የሲቪክስ መጻፍ ስተት ኢትዮጵያ ውስጥ ክልሎችን ወሰን የሚያሳየው ካርታን ይመለከታል። ካርታው የአማራ ክልል ከሱዳን ጋር የሚያዋስነውን ድንበር ወደ ውስጥ በመግፋት ከሱዳን ጋር የሚዋሰኑት የቤንሻንጉል ጉሙዝና የትግራይ ክልሎች ብቻ እንደሆኑ በሚያሳይ መልኩ የተሳለ ነበር። ስለ አርቶትና ካርታ ስተቱ የትምህርት ሚኒስቴር ይቅርታ ይደረግልኝ ብሏል። በተወካዮቹ በኩል ሁለቱም የመማሪያ መጻሕፍት ላይ ለተፈጠረው ስተት የኢፌዴሪ ትምህርት ሚኒስቴር ይቅርታ እየጠየቀ በቀጣይ መሰል ስህተቶች እንዳይፈጠሩ አስፈላጊው ሁሉ ጥንቃቄ የሚደረግ መሆኑን በዚሁ አጋጣሚ ለመግለጽ እሞክራለሁ። የሚኒስትሩ የአሁን ምግባር በመልካምነት እንደሚያዝ ከዜናው በኋላ በማኅበራዊ ሚዲያዎች ላይ ስሜታቸውን የገለጹ ኢትዮጵያን ግብረ መልስ የሚያሳየውን ያህል
የርማቱን የዚህን ያክል ጊዜ መዘግየት የተቹ ተፈጠረ የተባለው ስህተት ደግሞ ሆን ተብሎ የተደረገ ነው ብለው የሚሟገቱም አልጠፉም። የማስተካከያ እርምጃው ሰሞነኛው ህዝባዊ ተቃውሞ የፈጠረው ነው ያሉም አሉ። ኢትዮጵያ መንግስት ከወሰንና ከሴት ጥቆማ ጋር በተያያዘ በቅርብ ጊዜም ሌላ ቅሬታ ቀርቦበታል። አዲሱ ቅሬታ የባህልና ቱሪዝም ሚኒስቴር የሀገሪቱን መስህብ ለማስተዋወቅ ብሎ በሰራው ዘጋቢ ፊልም ላይ የእንግሊዘኛ ተራኪው ላሊበላ ትግራይ ውስጥ የሚገኝ ቅርስ ነው ብሏል የሚል ነው። Civilizations like Aksum with its giant stelae, the mystical churches of Lalibela in Tigray, hand hewn from rock. በቅርቡ ሚኒስቴሩ የአምባቢውን አተራረክ ካለመረዳት የመጣ ችግር ነው። ላሊበላ ኢን ትግራይ የሚለውን ቃል ላሊበላ ኢን ትግራይ እንዳለ ተደርጎ መሰማቱ ነው ውዝግብ የፈጠረው በማለት ለማብራራት ሞክሯል። በቅርቡ የተስተካከለ አዲስ ዘጋቢ ፊልም እንደሚወጣም ቃል ገብቷል። በዩቲዩብ ገጹ ላይ በሚነበብ ማስታወሻ ላይ አሁን ደግሞ ቢዝነስ ነክ ወደ ሆነ ወሬ እንሻገር። ኢትዮጵያ ውስጥ ባለው የሳተላይት መቀበያ ሳህን ወይንም ዲሽ የሚጠቀሙ ሰዎች ቁጥር ከለተለት እየጨመረ ነው። ከነዚህ ተጠቃሚዎች መካከል እስከ ቅርብ ጊዜ ድረስ 75 በመቶ የሚጠቀሙት ዩሮስታር የተባለውን ኢንዶኔዥያ ሰራሽ ዲሽ እንደሆነ ጥናቶች ያሳያሉ። ከ20 አመታት በፊት የተቋቋመው የዩሮስታር ግሩፕ በኢትዮጵያ ገበያ ይደርቶልኝ ነበር፣ በጥቂት አመታት ውስጥ ግን በተመሳሳይ ምርቶች ሰበብ ብዙ ገንዘብ እያጣሁ ነው ሲል ቅሬታ አሰምቷል። ከቅሬታ አልፎ ለፖሊስ በማመልከት በተደረገ አሰሳ መርካቶ ውስጥ የሚገኙ 2 መጋዘን ሙሉ ተመሳሳይ ምርቶች እንዲያዙና እንዲወረዙ ስለማድረጉ አዲስ ፎርቹን ጋዜጣ ዘግቧል። በኢትዮጵያ 2002 ዓ.ም ተመረጸ። በኢትዮጵያ የአእምሮ ንብረት መዝጋቢ መስሪያ ቤት የሚታወቅበትን የሳተላይት ዲሽ ያስመዘገበው ኩባንያው የዛሬን ያደርገውና ከአመታት በፊት ከ2 እስከ 3 ሚሊዮን ዶላር የሚደርስ ገቢ በኢትዮጵያ ሽያጭ ብቻ አገኘ ነበር ብሏል። አሁን የገበያ ድርሻዬ ወደ 50 በመቶ ወርዷልም ነው ያለው። አሁን በተጀመረው ተመሳሳይ ምርቶችን የመውረስ ሂደት 8690 የሚሆኑ የሳተላይት ዲሾች ከነጋዴዎች እጅ ተወርሰዋል። ከዲሾቹ በተጨማሪም የሲግናል መቀበያ ሳጥኖችም በድብቅ ሌላ ሀገር እየተሰሩ እየተከፋፈሉና ገበያን እየጎዱብኝ ነው ብሏል። እነሱ ለማስቆም ጥረት አድርጋለሁም ያለው ኩባንያው በስተመጨረሻም አንድ ለመንገድ ምን ያህል መንፈሰ ጠንካራ ናችሁ? እጅግ ከባድ ነገር ደርሶባችሁ ራሳችሁን ከማጠንከር አልፋችሁ ሌሎችን ለማበርታት ምን ያህል መንገድ ትሄዳላችሁ? አንድ ቪዲዮ ላሳያችሁ ነው። ምናልባት ለብዙ ኢትዮጵያን ብርታትን የሚያስተምር ትዕይንትም የሚሆን ይመስለኛል። የሙዚቃው ንጉስ ጥላሁን ገሰሰ ባንድ ወቅት በህመም ምክንያት እግሩ እንዲቆረጥ ሆነ። ያን የመድረክ ፍርጥ ካለሙሉ አካሉ ለመጀመሪያ ጊዜ ያገኙት ያሳደጋቸው የጥበብ ልጆቹን ሁኔታና የሱን ምላሽ ነው የማሳያችሁ። ምስሉ የተገኘው ከታማኝ ክምችት ነው። እነሆ ለእናንተ ቀርቧል። ሰኞ እንገናኝ። ኖይ በልጆች ታማኝ በልጆች ይሄን ለና አርማ ከደርት ጋር ትትድና ምን ነካከታል ትረስ እቺ ፓሲየንስን ማጥማ ታው በቃ ምንድን ነው ወታደር አይደለም ወይ? ይሄን ራስ ተቀበል አይዞ
لا بدي بلال لما هو لوعي لا بدي أقول أخلاقي بلاقي